የአፍሪካ ሳይንስ መንፈሳዊ ነው መንፈሳዊነቱ ሳይንስ ነው ከሚለው ክርክር አንጻር ስታየው አሁን ሰው ምንድነው የሚል ሁላችንም እንስማማበት የምንችል አሁን እንኳን ኢሚዲየትሊ ባንስማማበት ወዲያውኑ ባንስማማበት ግን በጥናት በክርክር በብዙ ማስረጃ ለነመሰረቱ የሚገባ ስለ ሰው የሰው ማንነት አለ። ምክንያቱም ያ የሰው ማንነት ስካላወክ ድረስ ምንም ነገር ልታረጋችልም ስልጣኔ በላይው ልትገነባት ይችላል ምታራም ማህበረሰብ ልትገነባችልም ተቋም ልትገነባችልም ሰው ግለሰቡ መሰረቱ የሁሉ ነገር እንደ የመገንቢያው አንዱ ድንጋይ አንዱ መሰረት አሁን ሰው ምንድነው ብለን ተጠናበት ጊዜ በኢትዮጵያ ሳይንስ ወይ በአፍሪካ ካያው ብዙ ጻፊዎች ጽፈዋል በዚህ የተነሳ ይሄንን የተመለከተ ሰው መንፈሳዊ መሆኑን እናምናለን ሰው የተሰራው ከሁለት ንጥረ ነገር ነው ስጋና መንፈስ ብለን ነው እናምነው ይሄ ከሃይማኖት ሊለያይ ይችላል አይደለም እንደየይታ እንደየተማርከው እንደየባህል ግን ሁሉም ሰው አብዛኛው ከኢትዮጵያም ውጪ ወተ ኬንያ ኡጋንዳ እስከ ሳውዝ አፍሪካ እስከ ኖርዝ አፍሪካ ሂድ በሁሉም አቅጣጫ ዌስት ኢስት ስትሄድ ሰው ስጋና መንፈስ መሆኑ ማለት ነው ነፍስ የምትባል ተፈጥሮ በውስጣችን እንዳለች እናቃለን ሳይንቲፊካሊ ደግሞ አሁን ራሳቸው ሳይንቲስቶች ግራ ይገባቸው ነገር ማለት ነው ይሄ ስጋችን ተፈጥሯችን ከብዙ ንጥረ ነገሮች የተሰራ ኮምፖዝድ የሆነ ነገር እንደሆነ እናውቃለን የተወሰነ ጊዜ ሲጨርስ የተገነባ ነገር ይፈርሳል ተገንብቷል ይፈርሳል ነገር ግን ነፍስ የምትባል የእግዚአብሔር ፍታ በላት የእግዚአብሔር ስጦታ በላት አንድ ሲንግል ኤሌመንት አይልክ እንደ ሳይንሱ ማትጠፋ ዘላለማዊ ሆነች አንድ ሲንግል ኤሌመንት ዘላለማዊ ነተር አይጠፋም አይፈጠርም ብሎ ሳይንስ ይሞክራል ለማሳየት ነፍስ እንደዛ ነው ከእግዚአብሔር የምትሰጥ ፍታ ነች እኛ ያደረገችን ተፈጥሮ ነች ነፍስ በእነዚህ ይሄ ተፈጥሮ እንስሳት ይላቸው አየው አምስት kingdoms of creation ብለ በሳይንስ እናስተምራለ የማዕድን ዓለም ብትወስዱ አሁን የማዕድን ዓለም ኃይል መገንባትና መፍረስ ነው በሳይንስ ኮምፖዝ እና ዲኮምፖዝ ማለት አይደለም ማዕድናት ሰበሰባው ሊፈርሳሉ በቃ ጊዜው ይርዘም የሚጠርም ኮምፖዝ ያረጋሉ ዲኮምፖዝ ያረጋሉ የነሱ ህይወት ይሄ ነው ከነሱ ቀጥሎ የፕላንት ኪንግደም የአትክልት ዓለም አለ የአትክልት ዓለም ሁልጊዜ ታችን የሆነም የማዕድን ዓለም ይዟል ይፈርሳል ይገነባል አትክልት አይደለ እንዴ ያድጋል ይደርቃል ይፈርሳል ግን የማደግ ኃይል አለው አየው ማዕድን አያድግም አይደለም እነዚህ ያሉት እንተላዩ ኬሚካሎች ወይ ውሃ አየር ምናምን አድርጎ አትክልት እንደሚያድገው ማዕድን አያድግም ስለዚህ አትክልት the power of growth ምንለው ባዮሎጂ የማደግ ኃይል አለው ከአትክልት ቀጥሎ ደግሞ የእንስሳ ዓለም ምንለው አለ የእንስሳ ዓለም እነዚህ ከታች ያሉት ሁለቱን ዓለማት ይዟል የማዕድን ዓለም አለው እንደ ማዕድን ይፈርሳል ይገነባል አይደለም እንደ አትክልት ደግሞ ያድጋል እንስሳ ግን ከአትክልት በሚበልጥ ሁኔታ የስሜት ህዋሳቶች አሏቸው ያሉ ይሰማሉ አይደለም ያሸታሉ ስሜት ህዋሳት የምትሉ በብዛት አላቸው እንደውም አንዳንድ የስሜት ህዋሳታቸው በእንስሳት ዓለም ያለው ከሰዎች ይበልጣል አየ እኛ ከበስጋ መወዳደር እንደሌለብን የምታየው በዛ ነው የሰው ስጋና የእንስሳ ስጋ በስሜት ህዋሳት ብቻ ከሄድ አሁን እንደ ኢግል ማለት እንደ አማራ የሚያየ ለማለት እንደ ነብር ልንሮጥ አንችልም እንደ ወፎችም ልንበር አንችልም አይ በስጋ እንደውም በጣም ደካማ ውስንነት አለብን ከእንስሳት እንደ እንስሳት የበለጠ የእንስሳት አይነት ጥንካሬ እንኳን የለውም ስጋችን አየው የስሜት ህዋሳት አሁን ሰው ጋር ስትመጣ ሰውን ከእንስሳት ዓለም ከፍ የሚያደርገው ተፈጥሮ ምንድን ነው ብለ መጠየቅ ይኖርባል እንደ ማዕድን ገነባል ይፈርሳል እንደ አትክልት ያድጋል አይደለም የሰው ተፈጥሮ እንደ እንስሳ ስሜት ህዋሳት አለ ከእንስሳ በላይ ግን ያቺ ነፍስ ስጦታ ስላለን ነፍስና ስጋ የሚገናኙበት ደግሞ ማይንድ አእምሮ አለ አየው ሁለቱ የሚገናኙበት አሁን ብሬን ምናምን ይሄ ነው ዋናው ነገር ሞተሩ እዚህ ነው ነፍስህ ወደ ስጋ የሚያገናኘው ሞተር የሚገለጠው ያ ነው ያ ማይንድ አለን ማለት ነው በሁለቱ ግንኙነት የተነሳ ያ ማትታየው ረቂቅ ዘላለማዊ የሆነችው ነፍስ እና ይሄ የሚታየው የሚጨበጠው ስጋዊ ኢንተራክት አድርገው ማይንድ ኢንተሌክት የሚባል ነገር ይፈጥራሉ በዚህ አስተሳሰብ አሁንኛ ከእንስሳ ከሁሉም ዓለም በለጥን ማለት ነው ለምሳሌ ተፈጥሯችን እንደምታየው በእግር መራመድ ነው በቃ በእግር ብቻ መሄድ የምትችል መብረር አትችልም ግን አውሮፕላን ፈጥረን እንበራለን ማለት ነው ባህር ዩዋኝን ማቋረጥ አንችልም ይህን ሁሉ ስንት ኦሽን
ግን በርከ ፈጥረን እንሻገራለን። ስለ አይናችን ውሱን ነው ማየት አይችልም። ግን መሳሪያ ፈጥረን ማይክሮስኮፕ ፈጥረን ቴሌስኮፕ ሩቅ እና ያለ ማይክሮስኮፕ ደግሞ በጣም ባይን ማይታይ ዋሳትን ማየት እንችላለን። አየው ከእንስሳት ዓለም ወጣን ማለት ነው። ትራንሴንድ አረግ ላቅን ልቀት ፈጠረን። ነገን እንኳን መገመት እንችላለን። አሁን የዌዘር ከምናደርገው በሳይንስ ጥናት ተጠቅመን የዌዘር ፎርካስት አለን። በቃ ከአንድ ሳምንቱን የወሩን ፎርካስት ታደርጋለህ። በዚህ የተነሳ አሁን እንደውም በጣም ሳይንስ እያደገ ከመሄዱ የተነሳ በምትሰበሰበው መረጃ ዝናብ ቀጥሎ ከአንድ ሰዓት በኋላ ይዘንባል፣ ስድስት ሰዓት ላይ በረዶ ይጥላል ብሎ በደንብ ፕሬዲክት ያደርጋል። በጣም ምንም አለ ብዙ መሳሳት። እንደውም አሁን ባለፈው በፀሐይ ግርዶሽ አንዱ ደግሞ ካስደነቀን ነገር ቢኖር የፀሐይ ግርዶሽ የት እንደሚታይ በስንት ሰዓት እንደሚታይ መናገር ችለን አይደለ? ይሄ እንግዲህ የሰው ልጅ ከስሜት ህዋሳት የበለጠ ለማየት የሚችል ነው። ሚሞሪ አለው፣ የማስታወስ ችሎታ አለው፣ ቪዥን ማድረግ ይችላል፣ የወደፊቱን ማየት ይችላል። ሌላው ደግሞ ስልጣኔ፣ በእነዚህ የተነሳ ስልጣኔ መገንባት ይችላል። ሰው ከጦጣ ለመፈጠሩን ከጦጣ ጋር ምንም ግንኙነት እንደሌለው የምታውቀው ጦጣና ዝንጀሮ ላለፉ ብዙ ሺህ ዓመታት እዛ ዋሻ ውስጥ ናቸው ወይም ዛፍ ላይ ናቸው። የሰው ልጅ ግን በሺህ ዓመት አየኸው፣ በመቶ ዓመት እንኳ የገነባውን ስልጣኔ ስታይ ሰው ከእንስሳት ዓለም ተለይቶ የቆመ አንድ ተፈጥሮ ባህሪ ያለው ማለት ያ ነፍስ ነው የምንለው። እንግዲህ ይሄ ለውጭው ዓለም በጣም ለማስረዳት ከባድ ነው። ምክንያቱም የእግዚአብሔር መኖር የሚባለውን የነፍስ መኖርን ከስርዓታቸው አውጥተውታል። ሃይማኖት ለሰው ልጅ ጠቃሚ ነው። ይህን ነገር ደግሞ የሚያብራራው በተለይ ስለ ነፍስ፣ ስለ ስጋ ሳይንስ ነው የሚያስተምር፣ ስለ ነፍስ ደግሞ ሃይማኖት ነው። ለዚህ ነው ሳይንስና ሃይማኖት አክቹዋሊ በጎን ለጎን መሄድ አለባቸው የምትለው። ሲሄድም በኢትዮጵያና በአፍሪካ ኑሮም ውስጥ ቅድም አሁን ላመጣል ነው አየው፣ በኢትዮጵያና በአፍሪካ ታሪክና ህይወት ውስጥ እነዚህ ሳይንስ እና ሃይማኖት ጎን ለጎን ነው የኖሩት ማለት ነው። በሳይንስ በሚባለው እውቀት ስለ ስጋ ብዙ እናውቃለን። ቅድም ስለ እርሻ አንስ ይችላል፣ ከብት ስለ ማርባት፣ ልጅ ስለ ማሳደግ ስጋዊ እውቀት አለን። በሃይማኖት ደግሞ ስለ ነፍስ እውቀት አለን። ነፍስ ምንድን ነው ለማደግ የሚያስ ከየት መጣች፣ ወዴት ትሄዳለች አይደለም። እንደውም በአፍሪካ እኮ የኮንሴፕሽን ያልተወለደው አሁን ያለውና የሞተው ልዩነት ይላል አንድ ናቸው ይላል። አንቦርን የተያዙ ናቸው፣ ኢንተርኮኔክትድ ናቸው ይላል። የሞቱት አንሴስተርስ እና ምናምን አይደል? አርባ ምናምን እናወጣለን፣ ሰባት ዓመት እናወጣለን አይደለም። በኦርቶዶክስን በተለያየ እንትን ካየ ሰዲቃ በእስልምና ክረም ነፍስ አለች ብለን ስለምናምን ነው። ከስጋ ስትለይ ነፍስ መኖሯን ትቀጥላለች፣ ኢምፓክትም አላት። አልተጠናም ገና እንጂ ተነጥላ ዝም ብላ ብቻ አትሄድም። አንድ ሰው ከሞተ በኋላ ነፍስም መኖሯን ትቀጥላለች። ተጽዕኖም ለዚህ ያለውን ተጽዕኖ አላት። ያ ተጽዕኖ ግን እንደ የእንትኑ ሊለያይ ይችላል። በጎ እዚህ በጎ ሆኖ በጎነትን ያዳበረ እዛም በጎ ተጽዕኖ አለው የሚል አመለካከት አለ። አይ እዚህ ደግሞ ጥሩ ነገሮችን ፕራክቲስ ሳያደርግ የኖረ መጥፎ ነገሮችን ብቻ ሲሰራ የኖረ የነፍሱንም ችሎታ ስላላሳደገ ተጽዕኖ መጥፎ ነው የሚል ብዙ መጠናት ያለበት ነገር አለ። ለዚህ ኮንክሉሲቭ የሆነ ነገር ልሰጥ አልችልም። ግን ምን ያሳያል ብትለኝ በእነዚህ በሁሉም የአፍሪካ እና ኢትዮጵያ አስተሳሰብ ከስጋ ከዚህ ዲኮምፖዝ ከማድረግ በኋላ ያቺ ነፍስ አይኸው ስለማትፈርስ መኖሯ እንደምትቀጥል እናያለን ማለት ነው። ግን እንዴት ነው የምትኖሩ፣ የት ነው የምትኖሩ ምናምን ብዙ ነገር አለ። አሁን ስለዚህ ትክክለኛ አኗኗር ምን ማለት ነው? የስጋና የነፍስ እውቀት ሲኖርን ማለት በዚህ ዓለም ላይ ምክንያቱ ሁለቱንም መመገብ ያለብህ ነገር አለ። ለምሳሌ እንዲኖሩና በደንብ እንዲያድጉ ስጋህን ምግብ ውሃ መስጠት እንዳለብን ለነፍስ ጸሎት መስጠት አለብን፣ ሱባኤ ማድረግ አለብን። አሁን በዓለም ደረጃ እንደ ኢትዮጵያ ሕዝብ የሚያምን የሚጸልይ ሱባኤ የሚያደርግ ሰው አይደለም። ምን ያህል ጥልቀት አለው ምን ያህል የተገበርደው ነው ሌላ ነው። ግን እውቀቱ እንዳለን ታያለን አይደል? የጸሎትን አስፈላጊነት አሁን ቤተክርስቲያን ሳይሳለን መስጊድ ከመስጊድ ሲወስድ ወይም ከንትን ሲል ይረብሽ እንጂ በጣም አክብሮት ሬቨረንስ አለ፣ ቅድስና የሚባል ኳሊቲ አለ። ስለ ቅድስና ምን እንደሆነ ይረዳል። የኢትዮጵያ ህዝብ በአጠቃላይ እግዚአብሔር ማን እንደሆነ ያውቃል፣ ይረዳል። በደረጃው ይለያያል። አንድ የፊዚክስ ምሁር ስታመጣውና አንድ ገበሬ ስታመጣው ሊለያይ ይችላል። የፊዚክስ ምሁር የሚልና ገበሬው ስለ እግዚአብሔር የሚነግር ግን ሁለቱም በመጨረሻው አንድ ዓለምን
አለ ምሰሶ ያቆመ አንድ አምላክ እንዳለ ይረዳሉ አይደል? ዓለምን የሚገዛ አንድ አምላክ እንዳለ እኛም አንድ አምላክ መፍራት እንዳለብን ለዛ አምላክ መገዛት እንዳለብን ሁሉ ነገር የሚመነጨው ከሱ እንደሆነ ስናርፍም ሁሉ ነገር ወደሱ ነው ከሱ መተናል ወደ በቁርአን እንደውም አንድ አባባል ከሱ መተናል ወደሱ ምን እንመለሳለን ይላል። ይሄ በመጽሐፍ ቅዱስም በተለይ መልክ ይኖራል። ከሱ እንደወጣና ወደሱ እንደምንመለስ እውቀት አለ። ስለዚህ አሁን ወደፊት በመንሄድበት ጊዜ ነው ወደ ሁለተኛው ክፍለ ዘመንም ይሄድን በመንሄድበት ጊዜ ይሄ እውቀት በጣም ቁልፍ እውቀት ነው የሚሆነው። ለምን ካልከኝ ቴክኖሎጂ አሁን በመንያው በአለም ላይ ሁኔታ አሁን ያደገ ያለው የሳይንስ የእንግዲህ ወደ ምራቡ ዓለም እንሂድ ደሞ በምራቡ ዓለም እስከ 17ኛው ክፍለ ዘመን ጀምሮ ድረስ ኡነትም ሃይማኖት በጣም ትልቅ ቦታ ነበር በተለይ ክርስትና። ያደገ ሄዶ ግን at some point ሃይማኖትን በተለይ ክርስትናን ትምህርት ባግባቡ ሳይጠቀሙበት ቀሩ አይደለ? እና ምንድነው የሳይንስ ዕውቀት በሚመጣ ጊዜ ቀሳውስቱ በዛ የምራብ ዓለም ቀሳውስት ሳይንስን ለማጥፋት ጥረት ያደርጉ ነበር። እንደውም ሉተር የተባለው አንዱ የተነሳበት ምክንያት ጀርመን ውስጥ በመጽሐፍ ቅዱስ የተነሳ ብዙ በደል ብዙ ጭቆና ይፈጸማል በሚል ነው በተቃውሞ የተነሳው። ከዛም ማሻገር ግን መሬት ክብናት የሚለውን እንኳን አስተሳሰብ ለማራመድ አስቸጋሪ ሆነ። ምክንያቱም መጽሐፍ ቅዱስ በፀሐይ በመስራቅ ተጣለች በመራብ ትገባለች ስለሚል ፀሐይ መሬት እንደ ጠፍጣፋ ተደርጋ ስለምትወሰድ ፀሐይ አንድ ቦታ ይቆመች ሳትሆን እንደምትዞር ተደርጎ ስለሚታሰብ ያ ያመለካከት ያረዳ ነገር ስላለ ሳይንስ እንኳን ራሱ እንዳያድግ እንቅፋቱ ነች። በቃ ከትንሽ ሳይንቲፊክ የሆነ ነገር ትንሽ ሳይንቲፊክ ማለት ይሄን ዓለም ሚገልጽ ነገር ባመጣ ቁጥር እንደ ዊሊያም ሃርቪ የተባለው እና ስለ ደም ዝውውር ያነሳው ሰው ጋሊሊዮ ራሱ እና ኮፐርኒከስ ሁሉም በትደረድራቸው የሳይንስን ለሳይንስ መነሳ ብዙ ጥረት አስተዋጽኦ ያደረጉ ሳይንቲስቶች ብዙ መከራ ደረሰባቸው። እና አሁን ትግል ተጀመረ ማለት ነው። ሳይንቲስቶች የምትላቸው ሰዎች ምን ይሉ ጀመር? ለእድገት እንቅፋት ሃይማኖት ለእድገት እንቅፋት ነው። በቃ ይሄ እግዚአብሔር አለ ምትሉ ነፍስ ምናምን ምትሉት ለእድገት እንቅፋት ነው። ሳይንስ ነው ለእድገት የሚመቸው። ነፍስ የሚባል ነገር የለም። ሳይኮሎጂ ምናልባት አንተ ሳይኮሎጂ ምሁር ነህ ታውቃለህ። ሳይኮሎጂ ራሱ ሳይኮ የመጀመሪያ ጥናቱ የነፍስ ጥናት ነበር። በኋላ የነፍስ መኖር ሲካድ ነው ወደ ማይንድ የአእምሮን ጥናት የሚለው የመጣው። ግን አሁንም ቢሆን ስቲል ብዙ ጥያቄዎች ያልተመለሱም በሳይኮሎጂ በስነ ልቡና ጥናት። ለምን እንደሚመስለኝ የነፍስን መኖር የሳይኮሎጂ ሳይንስ ራሱ የነፍስን መኖር ካላወቀ ሪኮግናይዝ አድርጎ ግን ነፍስ ምንድን ነች እንዴት ነች የሚል ጥናት እስካላደረገ ድረስ ብዙ ጥያቄዎች አይመለሱም ብዬ በራሴ አምናለሁ። ልክ እንደዚሁ ግን ሁሉም ሳይንስ እንደዛ ሆነ ማለት ነው። ስለዚህ ቀስ በቀስ ሃይማኖት ከፐብሊክ ወይም ደግሞ ከህዝብና ከመንግስት አስተዳደር እንዲጠፋ ተደረገ። ሴኩላሪዝም የሚለው ፍልስፍና ከዛ ይመነጭ ነው ማለት ያደጉ ሲሄዱ በቃ መንግስትና ህዝቡ የፈለገውን ያምልክ አይደል? የፈለገውን ይመን። ግን መንግስት ጋር ስንመጣ ተቋማት ጋር ስንመጣ እግዚአብሔር የሚል ነገር ሃይማኖት የሚል ነገር እንዳንሰማ የሚል አስተሳሰብ ሳይንስ ነው የሚል መጣ። ፖለቲካ ራሱ ሳይንስ ፖለቲካል ሳይንስ ተቀጠለና ፖለቲካል ሳይንስ አይደለም ኢኮኖሚክ ሳይንስ ነው። እንደው በተፈጥሯቸው ምንም ሳይንስ የምንለው ነገር ሁሉ የሌላቸው ሳይንስ እንዲሆኑ ተደረገ ማለት ነው። ሳይንስ የሚለውን አቋም እንዲወስዱ ተደረገ። እና ያደገ መጣ ሳይንስ ማለት ነው። በእነሱ የአይነሱ ቀት ሃይማኖት የተረሳ አሁን ከፐብሊክ ስፌር ከፐብሊክ ዶሜን ሳይንስ ሃይማኖት እየጠፋ መጣ። በቃ አለ ቀደስ ይሆናል ይነበብ ይሆናል እንደውም ኢንፋክት ቤተክርስቲያኖች ምናምን መሸጥ ተጀመሩ ለሚዚየም መሆን ጀመሩ። ሃይማኖት ቦታውን እየለቀቀ መጣ ለሳይንስ መጣ ማለት ነው። እና አንዳንድ ጊዜ እዛ ካናዳ ያሉት ጓደኞቼ ስናወራ ስለ እግዚአብሔር መኖር አለመኖር አይ ሰለሞን እኛ እኮ እግዚአብሔር የለም የምንለውም አውቀንም አይደለም ተመራምረን አይደለም በቃ ያደግነው ስለ እግዚአብሔር በማይነሳበት ቤት ውስጥ ነው። ሁ ኬርስ ማን ምን ግድ የለን በቃ ምክንያቱም እግዚአብሔር በእኛ ቤት ውስጥ ምንም ሚና ይጫወታል ብሎ ሰማይ ቤት ውስጥ ስለ እግዚአብሔር አይነሳ ስለዚህ አላ የለም ብለንም አስበን አናቅም ይላሉ። አሁን ምን እያለ መጣ ማለት ነው ሃይማኖት እየጠፋ ሳይንስ የምትለው ያደገ መጣ ተነጣጥሎ ማለት ነው። አደገ መጣና አሁን ራሱ እዛው ምዕራባውያንም ስታይ ይሄ ሳይንስ ከሃይማኖት ተነጥሎ ብቻውን ሲያድግ ከጥቅሙ ይልቅ ጉዳቱም እንደሚያመዝን በግልጽ እየመጣ ማለት ነው። አሁን እንደምታየው በዜናው እንደምትሰማው
ቫይረስ ትፈጥራለህ አለ፣ ባዮሎጂካል ወርፌር ትፈጥራለህ በባዮሎጂ ሳይንስ፣ በኬሚስትሪ በሚባለው ሳይንስ ኬሚካል ወርፌር ትፈጥራለህ፣ በኢንጂነሪንግ ሌላ ነገር ትፈጥራለህ። ዓለም ለመጠፋፋት የተዘጋጀ ነው። ኢንተርኔትን እንኳ እንዴት ለስንት ክፉ ማድረግ ያመለክት። ይኸው እኛ ጋር አሁን በተረበሸው ምክንያት እንግዲህ ኢንተርኔት፣ ፌስቡክ ቫዮለንስ ያባብሳል ተብሎ አለ የተዘጋው። ይሄ አሁን ምንድን ነው ማለት ነው? ሳይንስን ለበጎ ለጥሩ ልታውለው ትችላለህ። ኢንፋክት ሰዎች በብዛት ለመጥፎ እያዋሉ ስለመጣ አሁን መንግስት ሰላምና ጸጥታን ለማስፈን ይህንን ቴክኖሎጂ ማስቀረት እንዳለበት ገባው ማለት ነው። ነገር ግን ከዚህ ይልቅ ሃይማኖት ትክክለኛ እውነተኛ ሃይማኖት አድጎ ቢሆን ስለ ነፍስ ተረድተን ቢሆን ኖሮ ነፍስ ምግቧ ምን እንደሆነ አውቀን ቢሆን ኖሮ ለምሳሌ ነፍስን አንዱ ከጸሎት ከጾም ከሆነ ውጪ መልካም ቃላትና መልካም ድርጊት ነው ነፍስን የሚገነባው ብለን ምናምን ህዝቦች ነበር። እንደሱም ነው የተማርነው። ስለዚህ በትምህርት ቤት ውስጥ ይህን አስተምረን ቢሆን ኖሮ ዛሬ ያለው ትውልድ አየው ፌስቡክን መልካም ነገር ለመናገርና መልካም ነገር ለመገንባት ብቻ ይጠቀምበት ነበር ማለት ነው። ሄት ስፒች የሚል ሌላ አዋጅ አያስፈልግም ነበረ። የፖሊስ ኃይል ማቋቋምና እስር ቤት ማስፋፋት አያስፈልግም ነበር ማለት ነው። ምክንያቱም በትምህርት ቤታችን ይህን ነገር በደንብ ተምረናል። ራሱ ያ መጥፎ ቃል ስትናገር የነፍስን እድገት እየጎተትክ እንደሆን ይገባል። መልካም ስራ ባልሰራ ቁጥር የነፍስን እድገት እየጎተትክ እያቀጨችክ እንደሆን ይገባል። አእምሮህን ለክፉ ነገር መፈልፈያ እንደሆነ እያደረግከው ይገባል። የዘላለማዊ ህይወትን ያ ነፍስ መኖሯን ትቀጥላለች ይችላለን ዘላለማዊ ህይወትን እያጎሳቆልክ እንደሆን ይገባል። ይሄ አባቶቻችን በቀላሉ ነው የሚያውቁት አይደለም። ለምንድን ነው ድሮ አለውል በአፉ ቅቤ አይቀልጥ አይሟሟም ይላሉ። የተሰጣቸውን አደራ ጠባቂዎች ነበሩ ይላሉ ወላጆቻችን አይደለ? ሄዶ አድዋ በቀላል ጥሪ ነው አድዋ ድረስ ሄዶ የተሰዉት ስንል ምን ማለት ነው? ቤቴን ንብረቴን ሳይል አንድ ሰው የሚሰዋ ለመሰዋት እኮ የሚደርሰው ፈሪያ እግዚአብሔር ስላለው ነው አይደለም እንዴ? ሌላ ጠላት መጥቶ እንዳይወረኝና ይህንን እንዳይነጥቀኝ በእግዚአብሔር ስም ይዣለሁ አይደለም ሲባል ሄዶ በፈሪያ እግዚአብሔር ይሰለፋል ማለት ነው። ያ ኳሊቲ ነው እኮ በአውሮፕላን የመጣን ጠላት በጎራዴ የምታሸንፍበት እንጂ የተለየ ቴክኖሎጂ ይዘን አይደለም። ስለዚህ ምዕራባውያንም ይሄን ችግር እያጋጠመው ነው ማለት ነው። አሁን ወደፊትም እየዋለ እያደረም ስንሄድ ምና ይሆናል? ይሄ ሳይንስ ብዙዎቹን የኤግዚስተንሻል ኩዌስችንስ የመኖር ጥያቄን የማይመልስ ሆኖ ታገኘዋለህ። እቺን ቫይረስ አንድ ቫይረስ እንኳ ከውሃን የተነሳች ቫይረስ ዓለም እንዴት እንዳናወጠች ተመልከት። ሳይንስ በበቂው ሊሰራ ሊመልስ ቢችል ኖሮ እስከዛሬ ድሮም ከውሃን ሳትወጣ ትያዝ ነበረ። አንድ ቫይረስ ነች። ሁለት ቫይረስስ ቢሆን ኖሮ ሁለት አይነት ባክቴሪያ ቢጨመርበትም ሌላ ነገር ቢመጣ ይሄ ዓለም ምን አይነት ዓለም ይሆን ነበር? እንዴት ህይወታችንን እንዳገለባበጠው። ደግሞ መፍትሄው ምንድን ነው ብትል መፍትሄው አሁን የሆነው ሳይንስ አይደለም፣ ሃይማኖት ነው እኮ። በደንብ የሃይማኖት መመሪያዎች ናቸው። እስቲ በደንብ በሙሉ ንገረኝ። የእጅ መታጠብ ብትል ያው ንጽህና ከድሮም ጀምሮ በሃይማኖት የሚበረታታ ነው። አንድ ሰው ንጹህ መሆን እንዳለበት ሰው የእግዚአብሔር ስጋችን የእግዚአብሔር ቤተ መቅደስ ነው። በንጽህና መጠበቅ እንዳለብን በሃይማኖት ስንማር ያደግነው ነው። ሶሻል ምንድን ነው የፊዚካል ዲስታንስ ብትል ምንም ብትል ምናልባት ሃይማኖታዊ ትምህርት ነገር አለ። ሌላ ይቅር መንግስትን መታዘዝ አይ፣ ምክንያቱም በቅዱሳን ጽሁፎች ውስጥ ይላል መንግስት አለ ምክንያት አይሾምም ይላል። ህግን ለማስከበር ነው እግዚአብሔር ነው የሾመ መንግስትን የሚል አለ በቅዱሳን ጽሁፎቻችን። እና ለመንግስት ታዛዥ መሆን እንዳለ ለመንግስት ታማኝ መሆን እንዳለብን። ስለዚህ መንግስት ከቤት አትውጣ ካለ ከቤት አለመውጣት ለእኛው ጥቅም ነው ማለት ነው። ይሄን ሃይማኖት ግን ይሄ በሃይማኖት የዳበረ እውቀት ያስፈልገን ነበር ማለት ነው። አሁን መንግስት ብዙዎቹ እኔም በማደርገው አሁን በኮሮና ቫይረስ ውይይት ጊዜ መንግስትን ህዝብ አይሰማም ቁጥርን አያምንም ምናምን ይላሉ። እንዴት ይመን? መንግስትስ እንዴት ይመን? መጀመሪያ ቅድም ያሉ ከስርዓተ ትምህርቱ ያን ለማስደረግ የሚችለውን ነገር አጥፍተነዋል። ልጆቹ የሚማሩት ሳይንስ የምትለውን አሁን ያለ የምዕራቡን ዓለም ወደ ገደል የከተተውን ሳይንስ ብቻ ነው የሚማሩት። እሱንም እንኳን በጥሩ ሁኔታ አይማሩትም። ባዮሎጂ አሁን እኔ በክረምት አንዱ የሰመር መምህራን ማሰለጥ ነው በባዮሎጂ ኤጁኬሽን ነው። ባዮሎጂ መምህራንን ማስተርስ ዲግሪ የሚማሩትን ስለ ስርዓተ ትምህርት አነዳደፍና አክቲቭ ለርኒንግ ይሄ ተሳትፎ የተመላው የማስተማር ዘዴን አስተምራቸዋለሁ። በማስተምርበት ጊዜ ትልቁ ችግራቸው እንዴ መምህር አንተ አሁን በምትለን መልክ ካስተማርን አንዱን ዩኒት ብቻ ነው አንዱ ዩኒት አመቱን ይወስድብናል ይላሉ። እዛ ውስጥ ግን 10 11 ዩኒት አለ የተሰጠን በ9ኛ ክፍል በ10ኛ ክፍል
ስለዚህ ምን እናድርገው የዘጠኙን ይላል። በቃ ትተውታላችሁ አትጥሉታላችሁ ነው ማለት። ምክንያቱም 10 ሳይማሩ ከሚቀር አንድ ቢማሩ አይሻልም ወይ? ላስተምረናል ለማለ ሪፖርት ያል አይ ዳይሬክተር ይከሰናል እንዴናል እኮ ግምገማ አለ ምን አመን ይባላል። በቃ ያድዋ ትውልድ መሆን ማለት አሁን ይሄ ነው። በቃ እኔ እስካሁን ብዙ እዚህ ውስጥ እንኳን ከመቶ ትምህርት ቤት የተመጣጡ ትምህርት ተማሪዎች አሉ። መቶ ትምህርት ቤት አገር አቅኝ ሆኖ ይነሳል ማለት ነው። ፓዮኒር እንሆናለን ለዚህ ጉዳይ ተነሱ እላለሁ። እንነሳና የባዮሎጂ ትምህርት አሰጣጡ ልክ አይደለም። ሳይንስ ይስፈን ካልን በቃ አንዷን ዩኒት ወስደን ስለሴል ለምሳሌ ሴል ህዋስ ነው በማንኛውም እንላት ትንሿ በሰውነታችን የተገነባበት ትንሿ ህዋስ ሴል እንላታለን በእንግሊዝኛ። ስለሴል በደንብ አድርጎ የገባው ሰው ስለሌላውም ነገር ይገባዋል። በቃ ይሄ ነው የኔ ክርክር። ሴል እንዴት አድርጋ እንደምትኖር፣ እንዴት አድርጋ ጉልበት እንደምታበጅ፣ እንዴት አድርጋ ኑሯን እንደምትኖር፣ ከሌሎች እንዴት እንደምትቀበል፣ ሌሎች እንደምታካፍል ካየን ሌላው ቀርቶላችኋለሁ። ስለ ሳይንስ ብቻ ሳይሆን ስለ ፍትህ እንማራለን። እቺ ህዋስ ስለዛች ህዋስ ከገባን ያቺ ህዋስ ሌሎች ላይ ጥገኛ ሆና ከኖረች ካንሰር የሚመጣው እንደዛ ነው። ሌሎች ላይ ጥገኛ ሆኖ የሚኖር አለ አግባብ ስትባዛ አለ አግባብ ለራሷ ከሰበሰበች ካንሰር ትሆናለች። ነገር ግን በአግባብ ስራዋን እየሰራች መስራት ያለባትን እየሰራች ከሌሎች መቀበል ያለባትን ያህል ብቻ ከተቀበለች ጤናማ ሴል ሆና ትኖራለች። ይሄ በደንብ ከገባን አንድ ተማሪ ከገባው ከተመረቀም በኋላ እየተመረቀም ይያል ይሄንን እንደ ፕሪንሲፕል መከተል አለበት። ይሰራል መስራት አለበት ሙሉ ቁጭ ካለ ምክንያቱም ይልቃል። በሳይንስ እናሳየው ስታንድ ስቲል የለም ወይ ታድጋለህ ወይ ትወድቃለህ ነው ወይ ታድጋለህ ወይ ትወድቃለህ እዛው ላይ መቆየት የለም። ስለዚህ እንደ ጤና መሆነ ለመኖር መስራት አለብህ አክቲቭ መሆን አለብህ መስጠት የምትችለው አቅምህ አንተ ለህብረተሰብ አስተዋጽኦ ማድረግ ያለብን አስተዋጽኦ ታደርጋለህ። ከህብረተሰብ ደግሞ የሚያስፈልግን ብቻ የምትወስደው የምታጠራቅመውን አይደለም። ሚሊዮነር ቢሊዮነር የመሆን አላማ አይደለም። ሴል እንደዛ ይላል አታጠራቅ አጠራቅምች ፋት ይመጣል አይደል? አላግባብ ይጠራቀምና ያ ፋት በመጣ ቁጥር ምንድነው በሽታ ነው የሚመጣው። ስለዚህ ኮንቲኒየስሊ ሰው ልጅ ምንድነው ማድረግ ያለበት ማለት እንደ ሴል ይሰጣል ይቀበላል ይሰጣል ይቀበላል ይሰጣል ይቀበላል ነው መኖር ያለበት ምንም ማጠራቀም የለበትም። ይህንን ባዮሎጂ ከገባ ፊዚክስ ይገባል ኬሚስትሪ ኤቲክስ ይገባል ቪዲዮ ክርክር አደርጋለሁ ማለት ነው። ስለዚህ በተለያየ መልክ በተለያየ አክቲቪቲ ወይም እንቅስቃሴ በተመላው እንትን ይህን እንዲማሩ ጥረት ለማድረግ ይሞክራል። ስለዚህ ምን ማለት ነው የውጭን ሳይንስ ራሱ እንኳ በደንብ እየተማር ነው እና በደንብ እያስተማር ነው አይደለም። ስለዚህ ሁለት ነገር ልናጣ ነው። አየው ሃይማኖት የሚባለውን ነገር ኦሬዲ እያጣ ነው ነው ከደርግ ስራ ጀምሮ በግብረ ገብ መልክ ትምህርት በተለያየ መልክ እየመጣ የነበረውን ሃይማኖት እያጠፋ ነው መተናል። አሁን ደግሞ ሳይንስ እየተቀበልን መተናል። ሳይንሱንም እየተጠቀምን አይደል ሃይማኖቱን እየተጠቀምንም አይደለም። ሁለቱን ለሰው ልጅ እንደ ክንፍ አንድ ወፍ ለመብረር ሁለት ክንፍ ያስፈልጋታል አይደል? የሳይንስና ሃይማኖት ክንፍ ነው። እነዚህን አጣጥመን ስንበር የነበረን ህዝቦች ትልቅ ደረጃ ስልጣኔ ፈጥረን የነበረን ህዝቦች አሁን ሁለቱንም አተን የት እንደምንሄድ ግራ ገብቶናል። አንድ ምሳሌ ልጨምርልህ። አሁን ይሄንን ለማለት ወደ ኢትዮጵያ ታሪክ ልመልስ ነው። ለምሳሌ አክሱምን የገነቡት ወይም ላሊበላ የገነቡት እንላለን። አሁን ላሊበላ ላይ ጥናት አድርገናል። ላሊበላ እንዴት ነው የተገነባው ታሪኩን ተመልሰን ከዛ ካልኩ በዩኒቨርሲቲ ከማደርገው ጥናት አንዱ አሁን በመገንባት ላይ ያሉ ፍልፍል ቤተክርስቲያን ዋሻዎች፣ ስለዚህ ለነዛም እንትን ይሰጡናል እንድንረዳ ያደርጉናል። አሁን እንዴት ነው እየተሰሩ ያሉት፣ ስለዚህ ያኔም እንደዚህ ነው የሰሩት የሚል መደምደሚያ ለመድረስ የሚያስችለን ጥናት የሶስት ዓመት ጥናት አድርገናልና የተመላልሰን የብርሃነ ክርስቶስን የላሊበላን ፍልፍል ዋሻዎች አይተናል። በደንብ አድርገን አጥንተናል ከተለያዩ ሰዎች የአንድ ቀሳውስቱን ብቻ ሳይሆን የአካባቢውን ነዋሪ አዛውንቶችን፣ ወጣቶችን ስለዛ ጥናት ያደረጉ ብዙ ጥናት አድርገናልና አንድ የተነገነዘብኩት ነገር ቢኖር አየው ላሊበላ ቅዱስ ላሊበላ ቅዱስ ብቻ ነበር ማለት ሃይማኖት ሳይንቲስትም ነበር ኢየሩሳሌም ተምሯል የሚል እንትናለ ኤክስፖዠር አለው። እውቀት ያውቃል። በቃ ስለ አፈር ተፈጥሮ ስለ ድንጋይ ተፈጥሮ ያውቃል። ያ ሳይንስ ማለት ነው። ዝም ብሎ ብቻ በጸሎት አንድ ቀን እኮ ሊገነባው አልተነሳም። ስለ ሳይንስ ስለ አፈር እውቀት አለው፣ ስለ ድንጋይ እውቀት አለው፣ ስለ ብዙ ነገሮች ስለ አካባቢ እውቀት አለው። ከዛ በተጨማሪ ግን የሚጾም የሚጸልይ ቅዱስ ነው። ይኸው በጾም በጸሎትም ነው ያ ነገር የሚሰራው እንጂ እንዲሁ ዝም ብለህ ብቻ ልትሰራው አትችልም ማለት ነው። ማስተባበር የሞራል ሊደርሺፕ የሚሰጥ መሪ ነበር። ሞራል ሊደርሺፕ ማለት
የግብረ ገብ አመራር የሚሰጥ ነበር። ሰዎች እንዴት ያሰራ እንደነበረ ተመለሰ ታሪኩን ስታይ እንዴት አርጎ ያሳተፈ እንደነበረ ሁሉ እንደሚያስፈልገው ይሰጥ እንደነበረ አየው። ቀደም እንዳል ያ የሴሉ ምሳሌ ዛ ይሰሩበት ይጠቀምበት ነበር። ሁሉ እንደሚያስፈልገው ሁለት ልጅ ካለ ሁለት ልጅ ነው የሚሰጥ ማለት ነው። አንድ ልጅ ካለ ቤት አንድ ልጅ ምግብ ነው የሚሰጥ እንደማለት ነው። አየው ሁሉ እንደሚያስፈልገው ይሰጠው ነበር። የሚገባ ያስተዳደር የሚገርም ያስተዳደር ስርዓት ነበረው። ስለዚህ እነዚህ ሁለቱ ዕውቀቶች ከፍተኛ ደረጃ በደረሱበት ሰዓት ላሊበላን ገንብተናል፣ አክሱምን ገንብተናል፣ ሌሎችም አሉ ምንላቸው። ምናልባት የፋሲለደስንም ጥናት አላደረኩም፣ ግን እንደዛ ሊሆን እንደሚችል አስባለሁ ማለት ነው። ከሌሎቹ መረጃዎች ሆነስ የምርሃነ ክርስቶስ ጋር ስትሄድ እንደዛ ነው። እንደዛ አይነት ተራራ ዋሻ ውስጥ አየው የብረት የእንጨት የምን አርት አድርጎ ያን ሁሉ አቀነባብሮ ለመስራት ከባድ ነው። በዛን ወቅት ምንም አይነት ቴክኖሎጂ በሌለበት ጊዜ አየው። ስለዚህ ቴክኖሎጂ ኦንሊ ቴክስ ዩ የትም ብዙ አይደርስም። አየው የሰው ልብ ሲቀየር ነው ያቺ ነፍስ መኖሯን ሪኮግናይዝ ስታደርግና አቅሟን ስታወጣ ከቴክኖሎጂ የበለጠ ነገር ትሰራለ። ዛሬ እነዚህ የምናጠናቸው ፍልፍል ዋሻዎች በኢትዮጵያ ውስጥ ከትግራይ እስከ 30 በላይ የሚበልጡ አሉ። በአማራ ክልል ከዚህ ከደብረ ብርሃን ሳትደርስ ራሱ ሂጤሳ የሚባለው ጋር ጀምረህ አጥንተናቸዋል። አንድ ሰው ብቻውን 3 ዓመት 4 ዓመት 5 ዓመት ዋሻው ተዘግቶ በአንዲት መጥረቢያ እንዴት የመሰለ ትልልቅ ቤተ ክርስቲያን የዋሻ ቤተ ክርስቲያን ሰርቶ ታገኛለ። መድረክ አለው፣ አርች አለው፣ ቤተ መቅደስ አለው፣ ኢንቴሪየርን አውተር የሆነ እንትን አለው እና ደግሞ ውስጡ በደንብ ጌጥ አርት አለው። ብሉይ ኪዳን መሰረት ቤተ ክርስቲያን እንዴት ነው የሚሰራው የሚለውን በደንብ እዛ ላይ ቀርጸው ታያለ። ብቻችሁ ሲንግል ሃንድ አንድ ሰው ሊረዳቸው ይችላል፣ ሁለት ሰው ሊረዳቸው ይችላል። እና ይሄ ከየት የሚመጣ ኢንስፒሬሽን ነው? ሰሩት እኮ አንድ አርኪቴክቸር ተማሪ አንዱን ሀምሳውን ወትወስድ በሀያ ዓመት አይጨርሱትም። እነዚህ አሁን እዚህ የምታስተምራቸውን 50 የአርኪቴክቸር ተማሪ ወስደ ይህንን በሉ ቆፍሩ እና እንደዚህ አይነት ሪፕሊኬት አድርጉ ብትላቸው አይዶን ነው እውነትም ጠዋት ከ12 ሰዓት ተነስተው እስከ ማታ እስከ ሚድናይት ጠዋት ቀኑ ሲቆፍሩ ይላሉ፣ ማታ ደግሞ እንትኑ ያወጣሉ። ይሄ የተቆፈረውን ቁፋሩ አምስት ዓመት ሲቆፍሩ አይናቸው ሳይታመም አይ አቧራ የቦነነባቸው በዛ በጨለማው ሲቆዩ ጨለማው ኢምፓክት ሳያደርግባቸው ሽምብራ እየቆረጠሙና ከወንዝ የተቀዳ ውሃ እየጠጡ ይሄ በሳይንስ ብቻ ካየው ኢምፖሲብል ነው። አየው በሳይንስ ብቻ ካየው አንድ ሰው የተመጣጠነ ነው ግን መግባት አለበት አይደል? አይነ ጨለማ ውስጥ መቆየት ብዙ ረጅም ሳመቆየት የለበትም ምናምን ይላል ሳይንስ የሚነግር ማለት ነገር አለ። በሃይማኖት ከሄድክ ግን ነፍስ ተፈጥሮ ስላለችን ስጋችን እንደ እንስሳ በእንስሳ ህግ ብቻ የሚገዛ አይደለም። ለዚህ ነው ኢትዮጵያውያን የመሰወርን ህግ ለምሳሌ ይሄ አሁን ዶክተር አብርሃም በፊዚክስ ያጠኑታል የመሰወር ተመልሶ የመምጣት አንተ የበለጠ ልታውቀው ትችላል። ይህንን ያውቁታል፣ አድርገውታል፣ ይገነዘቡታል፣ ፕራክቲስም አድርገውታል። ስጋ ራሱ ልትቆጣጠር የምችል ነፍስ ከስጋ በላይ ስለሆነች ነፍስ ከዳበረች ስጋህን በብዙ መልክ ልትቆጣጠር እንደምትችል ልትሰወር ልትመጣ እንደምትችል እድሜ ልታረዝም ልታሳጥር እንደምትችል ነፍስ ከላይ ስለሆነች ማለት ነው ማለት አቅሟ። ይሄ ኢትዮጵያ ውስጥ የነበረ ሳይንስ ይህን የመሰለ ሳይንስ አሁን አጠፋ ነው ማለት ነው። እንዴት እንደ ትምህርት አይሰጥም በሃይማኖት ስም አጠፋ ነው። እና አሁን ሃይማኖት ልክ እንደ ከማርክሲስቶች በወረስነው አስተሳሰብ ኦፒየም ኦፍ ዘ ፒፕል ነው የሚለው አይደለ የማርክሲያን ታውትስ። አሁንም ይህ አስተሳሰብ ሰፍኗል። ልክ ሃይማኖት እንደ ከፋፋይ ሃይማኖት የሃይማኖት መጥፎ ሳይድ ብቻ ነው እየተነገረ ያለው፣ ጥሩ ሳይድ አይነገርም አይወሳም። ሃይማኖት ስለ ነፍስ እንደሚያስተምር ሃይማኖት ነፍስን አንደርስታንድ እናደርግና ነፍሳችንን ነርቻ እንድንመግባት ነፍስ እንድንዳብር ከስጋ ካለን እውቀት ጋር አንድ ላይ ሲገናኝ ትልቅ ስልጣኔ ልንፈጥር እንደምንችል ኢትዮጵያ ውስጥ ይሄ እውቀት ነበረ። ይሄን ደግሞ ወደፊትም የሚያስፈልገን እውቀት ነው ከእውነታ ነዋ። አሁን ዓለም ወደፊት ወደ ኢትዮጵያ ፊቷን ከሚያዞርበት ምክንያት አንዱ ይሄ ነው። ምክንያቱም እነዚህ ሁለቱ እውቀቶች አንድ ላይ እንዴት ሊሄዱ እንደሚችሉ ብዙ ምልክቶች አሉ። አሁን የፍልፍል ዋሻ ምሳሌ ሰጠው፣ ግን እርግጠኛ ነኝ ወደፊት ጥናት ብናደርግ በየገዳሙ በየምኑ ይሄ እውቀት በደንብ ቁጭ ብሏል ዳብሮ፣ ኢንፋክት እንደውም ሳይጠፋ በየመጽሐፍቶቹ ቁጭ ብሏል። በጣም በተደጋጋሚ እኔ የፔዳጎጂ መምህር ስለሆንኩኝ ቅድም እንደጠቀስኩ በጣም ደጋግሜ የማነሳው
ማለት እሱ ውስጥም የሚጠና የሚሻሻል ምናምን ነገር እንዳለው ትተን ነው። ይሄ ዝም ብሎ በጣም እንትንም አይደለሁም፣ ይሄ ናኢቭም አይደለሁ። በጣም ኢትዮጵያ ዘ ቤስት ሀገር ነች፣ ዘ ቤስት እውቀት ነው ያለ አልችልም። ለምን ትምህርት አስፈላጊነቱ ነው። እንዲጠና የሚሻሻለው እንዲሻሻል እየዳበረ ነው የሚሄደው ከትውልድ ወደ ትውልድ። እሱ ነው የምልህ፣ አሁን ያለው ትውልድ ይህን ያለውን ተቀብሎ የሚያዳብረው ማዳበር፣ የሚያስቀረው ማስቀረት አለበት የሚለው እምነት እንዳለው ነው ማለት ነው። ግን አንዱ ፔዳጎጂካሊ እንኳ ካየላለሁ የቄስ ትምህርት ቤት የምንጠቀመት ፔዳጎጂ አሁን ዓለም ገና እየደረሰበት ያለ ፔዳጎጂ ነው። which is individual teaching እና individual instruction እና individual assessment የምንለው አለ። individual instruction ማለት ልጁ በቃ ልጁ እንደ ልጅ እንደ ሰውነቱ ብቻውን አምጥተህ ለእድሜው በትምህርት በደረሰበት መስከረም፣ ጥቅምት፣ ህዳር አንዱ በደረሰ በምትልበት ትምህርት ቤት ታመጣዋለህ። ለብቻው ታስተምረዋለህ እንዴ? ሀሁ ምናምን ሲማር ከሌላ ጋር ግንኙነት የለውም፣ አብራ አይደለም። ለብቻ ይማር፣ ሀሁን ያጠናል፣ ቱተር ይደረጋል ወይ አይደል? ፒር ቱተሪንግ አለ። ሀሁን ያጠናል። አርብ ምናምን ሲደርስ ነበር እኛ የምንፈተነው። አርብ ሲደርስ ሀሁ ማጥራትን ሀሁን ካጣራ ብቻ ወደ የሚቀጥለው ወደ አቦጊዳ ትገባለህ አይደለም? አንተ ብቻ ነው የራስህ ዲቨሎፕ ከትላንትና ዛሬ ከዛሬ ነገ ተሽሏል ወይ ነው የነበረው ጥያቄ። ሶ እየተከተልክ እንደ አቅም እየተሰጠ እያደግ ትሄዳለህ። ሶ ኢንዲቪጁዋል ኢንስትራክሽን ኢንዲቪጁዋል አሰስመንት ነበር በኢትዮጵያ የቄስ ትምህርት ፔዳጎጂ። እስከ መጨረሻው ደግሞ እያየ እስከ 30 ዓመት የሚፈጅ ትምህርት አለ። እያደግ ስትሄድ መጀመሪያ ኦፍኮርስ ሚሞራይዜሽን ላይ ያተኩራል፣ በቃል መያዝ። እሱ ራሱ በጣም ትልቅ ኢምፓክት አለው። ብሎ በቃል ምናምን ብለህ የምትተዋለ ነው። በቃል ነገሮችን የመያዝ የማስታወስ ችሎታ ማዳበር ትልቅ በፔዳጎጂ በጣም የሚደገፍ ትልቅ ነገር ነው። አት ኤሌመንተሪ መጀመሪያ ላይ እያደግ ስትሄድ ደግሞ እነዛን ነገሮች የመጠየቅ የመተንተን ታዳብራለ። ቅኔ ለምሳሌ አንስተናል። አሁን ቅኔ እንዴት እንደምትማር፣ ቅኔ እንዴት እንደምትዘርፍ፣ ሶ ፊሎሶፈር እስከምትሆን ድረስ ትሄዳለን እናውቃለን። በኢትዮጵያ ኦርቶዶክስ ታሪክ ካየ ብዙ የወጡ አሉ እና ምን ልል ነው፣ ያ የስርዓተ ትምህርት መጠናት ይችል ነበር ሙሉ ለሙሉ በ1908 በቃ አጼ ምኒልክ ከመጡ በኋላ የመጣው ዘመናዊ የምንለው ትምህርት ያንን ሃይማኖት ነክና ሃይማኖታዊ ትምህርት አወጣው። ቀሰለና እንደውም ደርግ መጣ። አሁን ደግሞ አብዛኛው መሪዎቻችንና ትምህርት ሚኒስቴርም ሆነ የሚመሩትም ብዙ ቦታ ያሉት አይ ቲንክ ያ በዛ ያደግነን በደርግ የደርግ ግርፎች ነን። ስለዚህ እግዚአብሔር አለ ማለት ወይም ነፍስ አለች ብለህ መናገር የድንቁርና ምልክት መስሎ የሚታይበት ሁኔታ አለ። አሁን እግዚአብሔር ይመስገን ቀስ በቀስ እየመጣ ነው። መሪዎቻችንም የእግዚአብሔርን መኖር አክኖሎጅ ማድረግ፣ ሃይማኖትን አክኖሎጅ ማድረግ ግን አሁንም በጥንቃቄ ነው። ምክንያቱም ልክ ነው የማልክደው ነገር በሃይማኖት ስም የሚፈጸሙ ብዙ ነገሮች አሉ። ግን እነሱን ፈርተህ አየኸው፣ ህፃኑን ከነ ካጠብክበት ዋጋ አብረህ አደፋም ይባላል አይደል? ህፃኑ መፈልገን መግኘት አለብን። እዛ ሃይማኖት ውስጥ ያለው የሃይማኖት ኮር ትምህርት ምንድን ናቸው? ምንድን ነው ለትምህርት ቤት አምጥተን ልናስተምር የሚገባው? ሳይንስንስ እንዴት ነው የምናስተምረው? ሳይንስም ራሱ እንዳልኩ ነው። አሁን የእኛ ዲፓርትመንት ትልቁ ስራው የሳይንስ ትምህርት አሰጣጥና ስራ ትምህርት መለወጥ አለበት። የእኛ ዲፓርትመንት ስራ ይሄ ነው። ሳይንስን ራሱ ማስተማር ሳይሆን የሂሳብና የሳይንስ ትምህርት በምን መልክ ይደራጅ፣ እንዴት ይለወጥ ብለን ጥናት እናደርጋለን፣ እናሰለጥና እናስተምራለን። ስለዚህ መንግስት ከኛ ዲፓርትመንት ጋር እንደው ዲፓርትመንትን ማስታወቅ አሁን ብይና ከኛ ዲፓርትመንት ጋር አብሮ መስራት አለበት። በቃ የሳይንስ ትምህርት እንዲለወጥ አብሮ ደግሞ ቀስ በቀስ እነዚህ የሃይማኖታዊ ነክ ትምህርቶች ለልጆች እንዲሰጡ። አሁን ሁለቱም ስታስተምር አንድ ልጅ ሃይ ስኩል ዩኒቨርሲቲ ሲደርስ ቅድም እንዳልኩ ሁለቱም ክንፎቹ ዳብረዋል። በሳይንስ ዓለምን ይሄ የተፈጠረው ነገር ይመረምራል፣ በሃይማኖት ደግሞ ይሄ የት እንደሚውል ያሳያል። ሁለቱን አጋብቶ በጣም የታነጸ ትውልድ ትፈጥራል አይደለ? ሳይንስን ለእውነተኛ ዓላማ የሰው ልጅ ለማገልገል ብቻ የሰው ልጅ ደህንነት የሰው ልጅ ሰላም ለማራመድ የሚያስችል ዓላማ ላይ ብቻ ውሏል። ይሄ ካደረግን እኔ አንድ ነገር በአንድ ነገር ልጠቅልል። ካናዳ ልክ ፈተና የመጨረሻ የዶክተራል መረቂያዬን ያቀረብኩ ቀን በቃ ጥሩ ነበር የተሰጠኝ ውጤት። ያው ዩኒቨርሲቲ ውስጥ የማይገኝ ሬር የሆነ ውጤት አዝኢዝ የሚል ውጤት ነው የተሰጠኝና ምንም እንከን ሊያወጡለት አልቻሉም። ስለዚህ በ24 ሰዓት ውስጥ በቃ አስገባው ነው የተባለው ማለት ነው የጽሁፌን ያቀረብኩትን። እና ምን አሉ እስቲ ስለ ኢትዮጵያ ትምህርት ስለነበር ያጠናው ብዙ ከነጋግር ነው እስቲ ስለ ካናዳ ትምህርት
የራስን አስተያየት የግል አስተያየትን ስጠናሉ ማለት ከእንትን ነገርኳቸው። አሁን እኔ ባልኩት መሰረት አሁን ባቀረብኩት ክርክር መሰረት ኢትዮጵያ ውስጥ ትምህርት ከተሰጠ ከአስር ዓመት በኋላ ማለት ካናዳ ደግሞ አሁን ባለው ሳትለውጥ ከቀጠለች፣ ምክንያቱም አብዛኛው ይሄ ሳይንሱን ብቻ ስለሆነ ትኩረቱ ሃይማኖት የጣለ ስለሆነ እየመጣ ያለው ትውልድ በጣም አደገኛ ትውልድ ነው። እጽ ይሄ ድራግ ህጋዊ አድርጉልን እነዚህ እንደዚህ በጣም ብዙ ማጠብቃቸው መጥፎ መጥፎ ነገሮች እየመጡበት የፕራክቲስ ያደረገ ትውልድ ነው። እና ኢትዮጵያ ግን ይህንን ትምህርት አስተሳሰብ ተቀብላ ካራመደች በ15 በ20 ዓመት ውስጥ ስኮላርሺፕ ኢትዮጵያ ነች ለካናዳ የምትሰጠው። ካናዳ ሳትሆን ኢትዮጵያ ለካናዳ ስኮላርሺፕ ትሰጣለች። ይሄ ነው ያለኝ አስተሳሰብ አልኳቸው እና ትንሽ ሳቁ። ግን ይሄ እውነተኛ ራእይ ነው። ለኢትዮጵያ ያለኝ ራእይ ይሄ ነው። ይሄ ምቅ የሆነ እውቀት አንዱም ምናልባት እግዚአብሔር አድዋ ላይ እንድናሸንፍ ያደረገን አንዱ ምክንያት ይሄ ነው እላለሁ። ያ የተከማቸ ድብቅ እንትን እንቁ እውቀት እንዲጠፋ አልፈለገም። ይሄ አሁን የምንለው እውቀት ሊጨመርበታል ብዙ ነገር አለ። ያው ከእግዚአብሔር ከራሱ መቼም እግዚአብሔር እጁ ሰፊ ነው፣ ሁለቱም እጆቹ እንደተዘረጉ ይኖራሉ ይላል በቁርአን ውስጥ። እና የእግዚአብሔር እጆች ሁልጊዜ ሰጪዎች ናቸው፣ ይሰጣሉ። እውቀቱ ሊጨመርበት ይችላል፣ ግን እስከ ዛሬ የነበረው እውቀትም ቀላል አይደለም። የተከማቸው ያንን አውቀህ ነው ወደፊት የምታውቀው እንጂ ያለፈውን ሳታውቅ በፕራይመሪ ስኩል ላይ ነው ሃይስኩል ሳትገባ ዩኒቨርሲቲ ልገባ አችልም። እሱ ነው እኮ አሁን ይሄ በሙሉ እስከ ዛሬ የመጣንበት እውቀት እንደ ፕራይሜሪ እና ሃይስኩል እውቀት ውሰደው እና ዩኒቨርሲቲ አሁን ላለው ደግሞ የአንደኛ ክፍለ ዘመን የሚያስፈልገን የዩኒቨርሲቲ እውቀት ነው ካልን ኢትዮጵያን ሳናቅ ምን እንዳለን ሳናቅ ሳንመረምር ወደዛ ዘመን ልንሻገር አንችልም። እቺ ደግሞ አሁን ያለንበት ሰዓት በጣም ክሪቲካል ታይም ነች። እነሱ ድሮ በእነሱ ልበል እነሱ እኛ እንኳ ግን ይሄ ምዕራባዊ በአጠቃላይ ምዕራባዊ ዓለም የቅኝ ግዛት አስተሳሰብ አሰራር በኦፊሻሊ ቅር እንጂ ውስጥ ውስጡን አለ። በብዙ መልኩ አሁንም እጁ እንደዘረጋ ነው። በትምህርት፣ በህትመት፣ በፊልም፣ በምን የቅኝ ግዛት አስተሳሰብ ይበልጥ እየጠነከረ በኢሚግሬሽን ስርዓቱ ካናዳውን የምትወስዳቸው ሰዎች ምን አይነት ሰዎች እንደሆኑ እናቃለን። ኦፊሻሊ የምትወስዳቸው ሰዎች ሁለት ዲግሪ ያለው ሁለት ዲግሪ ካለና ሁለት ቋንቋ እንግሊዝኛን በደንብ ከተናገርክ ምናም ይላሉ። በተለያየ ፈተና ይሰጡና ምን ማለት ነው? ዘ ቤስት ፐርሰን ኢትዮጵያ ስኮን ካናዳ የመሄድ እድል ሰፊ ነው። አሜሪካም አሁን ይህን ሩል እከተላለሁ ብላለች። አውስትራሊያም የምትከተል ይሄ ነው። ስለዚህ የኢትዮጵያ ዘ ቤስት ፒፕል ሄደው ማን ነው እዚህ ሀገር የሚቀረው? ይሄ ሀገር ለማን ነው የሚተወው? ምን ማለት ነው? ነገ ታዲያ ኢትዮጵያ የምትባል ሀገር ትኖረናለች ወይ? ተመልሰ የምንመጣባት ለልጆቻችን የምናሳየው ታሪክና ሀገር ይኖረናል አይኖረንም? በሙሉ ለቅሞ ከወሰዱት እና የእነሱ ስርዓት እየጠነከረ ይሄዳል ማለት የእነሱ እየዳበረ ይሄዳል። ይህ ሀገር ደግሞ የተመናመነ እየወደቀ እንደምናየው እንደው ኮሽ ባለ ቁጥር ድንጋይ አንስቶ ህንፃ የሚሰብር ትውልድ እየቀረ ይሄዳል። ነገ ደግሞ ሄዶ ኤርፖርትም አውሮፕላኑን ያቃጥላል። ተሳፍረ የምንሄድበትም አውሮፕላን ላይኖር ይችላል። ስለዚህ ምንድን ነው እነኚህ ሁሉ አሁን የምናያቸው የሀገራችን ተግዳሮቶች የዚህ ስርዓት ውጤት ናቸው። የእኛ አለመጠንከር፣ የዛኛው ደግሞ ማበጥ መጠንከር አደጋ ጠቅሞብናል እና ይህንን አደጋ እንግዲህ ነቅተን መጋፈጥ ይኖርብናል ብዬ አምናለሁ።